ቅዳሴና ቀረርቱ በሚሪ ፈለቀ ተራኪዎች ረድኤት ኃይሌ ረዲናና አማኑኤል አሻግሬ ክፍል 2 በልጅነቴ እንደ ደንቡሽቡሽ ህፃን አቅፈው ጉንጬን የሚቆነጥጡኝ አልነበርኩም። ንፍጥና ዝንብ የማያጣው የፊቴ ገጽታ ሁሌ በዝንብ የሚወረው ትንሽዬ የቤታችን ቆሻሻማ ቀለም ያለው መመገቢያ ጠረጴዛ አፍ፣ ጆሮ፣ አፍንጫና አይን ቢኖረው እኔን የሚመስል ይመስለኝ ነበር። እንደውም ውይ መድኃኔዓለም፣ ሴት ልጅ ስጠን ብለው ቢሳሉ ወንድ የመሰለች ሴት ልጅ ይስጣቸው ይሉ ነበር የሰፈር ሰዎች ሲያሽሟጥጡ። ሳድግ ፍጹም ተቀየርኩ። አዲስ አበባ ነው ያቆነጃት ሲሉ ሰማቸዋለሁ አንዳንዶቹ። ወትሮም ንፍጣም ስለሆነች እንጂ ውበትስ አላነሳትም ይላሉ ሌሎቹ። እንደ እውነቱ ግን የልጅነት ፎቶዬን ሳየው የአሁኗ ባንቺ ከየት እንደ ተፈለቀቀች ይገርመኛል። ከጸጉሬና በጥቂቱ ከአይኔ ውጪ አንዳች የሚቀራረብ ነገር የለኝም። ግን የስለት ልጅ ነኝ። በስንት እግዚኦታ የተገኘው ሲመስለኝ አባቴ ለእናቴ እስኪ ዛሬ ደግሞ እንሞክር እያለ ሰውነቷን ዘልቆ ሲዋሃዳት የሚሰጣትን የፍስሐ ስርቅርቅታዋን ትታ ታቦታትን ስትለማመን የተረገዝኩ ይመስለኛል እንጂ እንደ ብዙዎቻችሁ በስሜት ግልቢያ፣ በላብና ወዛጀባ፣ በስግብግብ ትንፋሾች ልውውጥ መሃል በአጋጣሚ የጓጎልኩ አይደለሁም። እንደው ዛሬስ ተከስታ ይሆን እየተባልኩ በጉጉት ቀናት የተቆጠሩልኝ ነኝ እንጂ እረስተውኝ ሰንብተው የእናቴ ደም ሲቆም ደንግጣ አባቴ ሲሰማ በርግጎ ትወለድ ወይስ ትጨናገፍ ተመክሮብኝ በምን ይደረግ ወደዝች ዓለም አልመጣሁም። ግን ደግሞ ንፍጣም ነኝ። የስለት ልጅ መሆኔ እንደ ሌሎቹ ወንድሞቼ እናቴ ለገበያ ለመሸጥ የምትጋግረውን ጥቁር የገብስ ዳቦ በየቀኑ ከዝንቦች ጋር ተጋርቼ ከመብላት ያስከነዳ እድል አልጨመረልኝም። ቢጫ ፍሬ ካለው የበደል ዛፍ ስር ፍሬውን እየለቀምኩ ስመጥ ዝንቦቹ ከአፌ ለሐጭና እጄ ላይ ከተራረፈ የፍሬው ጭማቂ ሲልሱ ላለሁ። አንዳንዴ እቤቴ ስመገብ የሚቀራመቱኝ ዝንቦች ራሳቸው የትም ብሄድ እየተከተሉ የሚያባብሉኝ ይመስለኛል። ብቻዬን እንዳልበላ ሊያባብሉኝ የትም የሚያጅቡኝ ወዳጆቼ መሆናቸውን እንድለምደው አድርጎኝ ይሁን ካፌ ጠርዝ ለሐጩንና የበደና ፍሬ ጭማቂ ሲልሱ እሽ ሳልላቸው ይጠጣሉ። ቢሆንም የስለት ልጅ ነኝ። ታዲያ ለምን ተለማምነው ወለዱኝ? እናቴ በየዓመቱ ቦሎ ታሰራለች እያሉ ያሟታል።
እንኳን መኪና በቅጡ የምትጫማው ኮንጎ ጫማ የላትም። በየዓመቱ ከምትኖርበት ክፍለ ሀገር ደብረ ዘይት ድረስ እየሄደች ለቆሪጦ አታጓድልም ይሏታል። ለዛ ነው ዓመታዊ ሁለገብ ምርመራ እንደሚያደርግ መኪና በሁሉ ታሰራለች የሚሏት። ባለውቃቢው መርቅኖ ይሁን እናት የወሰደችለት አረቂ አናቱ ላይ ፊት ብሎበት ብልጽግናን የምታዘግናቸው ልዑል የሚንበረከክላት ቆንጆ ከአፏ የጥበብ ወንዝ የሚፈልቅ ሴት ልጅ እንደሚወልዱ ነገራት። ሲመስለኝ ሴት ትሁን ወንድ ገጽታዋ ያለየ ልጅ ይኖርሻል። አንተ ነህ ከምትለኝ ሴት ትሁን ወንድ ገጽታዋ ያለየ ልጅ ይኖርሻል። ስሟንም ታንዘላዚዋለሽ፣ ለቤተሰቦች ጋር ትደምራለሽ ለማለት ፈልጎ ይመስለኛል። ሳስበው የአባቴ ኩትኳቶ ድብቅ ኢላማው የሴት ልጅ ጉጉት ሳይሆን ከእናቴ ማህፀን ሀብት ቆፍሮ መውጣት ነበር። ቢሆንም የስለት ልጅ ነኝ። አባትና እናቴ የተስፋውን ቃል ቢጠብቁ ከመልክ ማስጠሎ ከአንደበት ኮልታፋ ገመዳፍ እንኳን የደለበ ብልጽግና ወደ ቤታቸው ላመጣላቸው ቀርቶ ያላቸውን ቀለብ የምቦጠቡጥ ነቀዝ እንደወለዱ ገባቸው። ከእኛ ምግብነት ተርፎ እናቴ ገበያ በምትሸጠው የገብስ ዳቦ ገቢና አባታችን በሹፌርነት በሚያገኛት ደሞዝ የሚተዳደረው ቤታችን ችጋሪ ጫጫ ነው ጀመር። ታላላቆቼ እያከኩ እቤት የሚውሉ ፎከታሞች እንጂ የሚማሩም የሚሰሩም አልነበሩም። 8 ዓመት ሲሆነኝ አዲስ አበባ የምትኖረው የእናቴ እህት እናኒ ልታሳድገኝ ወሰደችኝ። ከወላጆቼ ጋር ችግር ከሚጠብሰኝ እናኒ ጋር መምጣቴ እድለኝነት ነበር። ደስታ እንጂ ቅሬታ አልነበረኝም። እናኒ መሃን ናት፣ ልጅ የላትም። አባቴ ከስጋ እህቶቹ አስበልጦ ነው እናኒን የሚወዳት። እንዴት አንድ ሴት ልጅህን ትሰጣለህ ሲሉት፣ እንኳን ለእናኒ ለአፈር ሲሰጥ የለም እንዴ ይላል። ውስጥ ውስጡን እኔን ማጣቱን ይሆን ድንገት ያ የተተነበየለት ብልጽግና በሱ ፋንታ የእናኒን ቤት እንዳያጠምቀው ስጋት ሰቅዞ ቅር መሰኘቱን መደበቅ እያቃተው፣ እኛ ሰፈር ካልኳችሁ አዲስ አበባ የምንኖርበት የእናኒን ቤት ሰፈር ነው። ድሮ በአጼው ዘመን የሁለት ወንድማማቾች ቤት ነበር። በደርግ ዘመን መንጌ በሕይወት ላሉ የወንድማማቾች ቤተሰቦች መኖሪያ የሚሆን ያልተንዛዛ ማረፊያ ሰጥቷቸው የተቀሩትን ቤቶች ወረሰባቸው። ለተለያዩ መኖሪያ አልባ 13 አባወራ ሸንሽኖ ሰጣቸው። የቀበሌ ቤት ተባለ። ሰፈራችን ከወዲያ ጥግ የእናኒ ባል ዘመዶች ቤት በብዙ የቀበሌ ቤት ተከቦ ሲያናፋ፣ በወዲ ጥግ የእናኒ ቤት በሌሎች የቀበሌ ቤቶች አጀብ ተጀንኖ ነግሷል። እኛ ሰፈር አጥር የለም፣ ድንበር ብሎ ፈሊጥ አይሰራም። በራሳቸው ቤትና በተሻለ የኑሮ ደረጃ ላይ የሚኖሩት የእናኒ ባል ዘመዶችም ሆነ እናኒ ሳይቀር ድንበራቸው በቀበሌ ቤት ከሚኖሩት ጋር ተቀላቅሏል። የኔ ነው የሚባሉ ንብረቶች እንደ ቤቱ ቢለያዩም አይበዙም። ግለኝነት የሚያጠቃት ሙሉ እንኳን እየከፈሏት ከምትተኛላቸው ወንዶች ጋር እንጀራዋን የምትጋራበት አልጋዋና ለገመድነት ከቀረቡ ፓንቶቿ በቀር እንዳንነካባት የምትከለክለን ነገር የለም። እናኔ የሰራችልኝን ፓስታ ቁርስ በልቼ አልማዝ የምትሰጠኝን አምባሻ ለትምህርት ቤት በብብቴ ሸጉጬ የዓለሚቱን ጆሮ ጌጥ ሰርቄ በእረፍት ሰዓት ጆሮዬ ላይ ለጥፌ ያን ነጫጭባ ማቲ ሁላ አስቀንቼ የቀናኝ ቀን
ከእትዬ ሰርካለም ቤት ረከቦት ላይ ስኳር ሰርቄ በባለማንገቻው ጅንስ ሱሪዬ የደረት ኪስ አስቀምጥና የናኒን ቀሰም እንደስትሮ በመጠቀም ከደረት ኪሴ ስኳር እየሳብኩ ስቅም ትን ብሎኝ ተይዤ ከትምህርት ስመለስ እናኒ በር ዘግታ ቡና ልትጠጣ ከሆነ የበሩ ደረጃ ላይ ስጠብቃት እንቅልፍ ይዞኝ እብስ ሲል አንዳቸው ተሸክመው እቤታቸው አስገብተው አስተኝተውኝ የሚሰራልኝን ከሰፈሩ ሕፃናት የተለየ ምግብ እናኒ ሳታይኝ ደብቄ ለኩዮቼ አጉርሼ የሁሉም ሆኜ ሁሉም የኔ ሆነው አደግኩ። የሁሉም ልጅ ሆኜ ሁሉም ቤተሰቦቼ ሆነው በደቡ አደግኩ። እድገት ነው ብለው ባሳዩኝ መስመር ተምዘገዘግኩ። እትዬ ሰርካለም ቤት ለሰረግኩት ስኳር አስናቀች ቤት ተመዝልጌ የናኒን ብርጭቆ ለሰበርኩት ትልቋ ፀሐይ ቤት ጭኔ ተፈትሎ ከጎረቤት ልጅ ለተጣላሁት ስሞታ ለመምህሬ ተናግሮ መምህሬ ከትምህርት በፊት በጭኔ እጃቸውን አፍታተው ጭኔን በቁንጥጫ ሲቀራመቱት ነው ያደግኩት። ለጋሽ አባባ ትልቅ ከሆንኩ በኋላም ስማቸውን አላውቀውም አባባ ነው የምላቸው። ከፈት ለቤት በጠርሙስ አረቄ እንድገዛ ተልኬ ስመለስ አንድ ቁንጭ አረቄ መዋጥ ሱስ ሆኖብኝ ስትንቀለቀይ አጉድለሽ አመጣሽው ብለው ሲነጫነጩብኝ ሙሉ በማስታጠቢያ ያጠራቀመችውን የእንትኗን እጣቢና ከእጣቢው ላይ የተንሳፈፈ ኮንዶም ጓሮ እንድደፋላት ልካኝ ኮንዶሙን በእንጨት ከውሃው አውጥቼ በምንነቱ ስገረም ለደራረሱ ልጃገረዶችና ጎረምሶች ደብዳቤ አመላላሽ ሆኜ ስላክ በየመንገዱ የተጻፉትን የፍቅር መሸፋፈድ ሳነብ የበለጡ ልጅ የካራቴ ፊልም አምጭልኝ ብሎ ሲልከኝ ያመጣሁለትን ፊልም እቤት በለጡ ሳትኖር ጠብቆ በር ዘጋግቶ ሲያይ እኔ ብቻ በማውቃት የኋላው መስኮት ማጮለቂያ እያጮለቅኩ የማየው የራቁት ካራቴ ትንግርት ፊልሙን ለእርሱ ብዬ ሳይሆን ለራሴው እንደማመጣው ሁሉ ሲያስፈነጥዘኝ ያላከኝ ቀን ስበሳጭ በራሴ ስተት ብቻ ሳይሆን በሰፈሪ ስተት እየተላተምኩ አደኩ። እንደ ገሌ የተባለ ለምሳሌነት በሚጠቀሱ በትምህርታቸው በጎበዙ ልጆቻቸው እንቁልልጭ እየተባልኩ በገፉኝ ግፊት ትምህርቴን ሳጠብቅ አጎብዘውኝ አደኩ። በጥሩ ውጤቴ ስሸለም በመሳም ጉንጬን ሲያቀሉት ባድናቆታቸው ክምር አጀግነውኝ ተመነደኩ። ሰማሽ? ይላሉ እትዬ ጠጄ ለሹክሹክታ በማይመቸው መንደራችን ያልሰማም አይኖር የመለሰም አይኖርም። አንቺን አይደል እንዴ? ይደግማሉ። እኔን ነው? ስም ስላልጠራሽ እኔን አልመሰለኝም። ኦቴ፣ አንቺ መባሉ ባይሻልሽ ደሞ ደና ስም እንደያዘ ሰው አልጋነሽን መሆኑ ነው። አይ እንግዲህ ጠጂ፣ በርሽን ከፍተሽ ብቅ ስቲ ላይንሽ ማረፊያ ግስጥ ብዬ ታገኝኛለሽ። የነገር አምሮትሽን መወጫ ሆንሻለሁ። አልጋ ይማረራሉ። እትዬ ጠጂ በቀን አንድ ሰው ካለከፉ ይደብራቸዋል። ወገቧን ሰብቃ የምትመላለሳቸው ባልቴት ካገኙ እሰየው አንጀታቸው ይርሳል። የቤቷን መቀርቀሪያ አንስታ ለጸብ የምትጋበዘዋ ካጋጠመቻቸውም እልል በቅምጤ ለሁለት ቀን ይወጣላቸዋል። ወግ ነው ይሄ። ቀልብ የራቀው ሰውነት ደግሞ ለአይን ማረፊያ ተባለለት። ኡቴ ኧረ ተይኝ ጠጅተ በጊዮርጊስ ይዤሻለሁ፣ ተይኝ እንግዲህ። እሳቸው እንዲህ ለጸብ የማይመች ሰው ይሸክካቸዋል። ነገር ሲበርድ አይወዱም። ይሄኔ ሁሉም ከቤቱ ብቅ ብቅ ይላል። እናንዬን ተከትዬ ነገራቸውን እጋታለሁ። መሀል ገብቶ ተው ያለ ነገሩ ይዞርበታል። እናኒ
ምሳሌዎቿና ተረቶቿ ሁሉ በቂጥና በቂጥ አቅራቢያ ባሉ አካሎች የተቃኘ ነው። አንድ ቀን እንደተለመደው ጸቡ በትዬ ጠጄና በአልጋ ተንደርድሮ እናኒ መሃል ገብታ እረፉ እንጂ ብትል የጸቡ አሎሎ ወደ እናኒ ተወረወረ። ሰፈሩ የእብድድር ሆነ። እትዬ ጠጄ እናኒን ትልቅ ሰው አይሰደብም የሚሉኝን ሁሉ ስድቦች ሰደቧት። አልበቃ ሲላቸው ወደ እኔ ዞረው ምን ታፈጫለሽ ዘረብላሽ ብለው አግሮ ጠረጡ። የእንት እንዳፋ ለቄ ይተርፋላለች እናኒ አልኩኝ። ከእናኒ የሰማሁትን እናኒ ገረፈችኝ ሳይሆን ወቀጠችኝ። የተረቱ ብልግናነትና ጨዋነት በተናጋሪው ማንነት ነው የሚመዘነው? እሷ በእድሜዋ ድንኳን ተደኩና ስትተርተው ጨዋ፣ እኔ በልጅነቴ ነጠላ ተነጥዬ ስተርተው ብልግና ሆኖ የሚያስቀጣኝ። እሷ ግን እየገረፈችኝ እንኳን ተመሳሳይ ተረቶች መተረቷን አታቆምም። የሚሉትን ግን እኔ እንዳልል የምቀጣበት፣ የሚያደርጉትን ግን እኔ ሳስበው የሚያስቀጣኝን ድርጊቱ ሳይሆን እድሜ ልክ እንዳልሆነ፣ ማድረጉ ሳይሆን እነሱ ማወቃቸው ጥፋት መሆኑን፣ ትልቅነት ለጥፋት ከለላ እንደሚሆን እየተማርኩ አደግኩ። በአስር ዓመቴ አባባ ተስፋዬ ጋር በሕፃናት የቴሌቪዥን ፕሮግራም ላይ ልታይ ሄድኩ። ቅዳሜ ጠዋት የሰፈሩ ልጆች ማቲን ጨምሮ ተሰብስበው የእኛ ቤት የጣውላ ወለል ላይ ፈልተዋል። እኔን በቴሌቪዥን ለማየት ትልልቆቹ ጎረቤቶቻችን እናኒን ከበው ወንበር ላይ ሰፍረዋል። ስንቁነጠነት ቆይተን በቴሌቪዥኑ መስኮት የኔ ምስል ብቅ አለ። የጦጢትን ተረት ተርቼ ሙዚቃ ስሞዝቅ እናንዬ ዘላ ከተቀመጠችበት ተነስታ ባደረገችው ነጠላ ጫማ ጠፈጠፈችኝ። የዘፈንኩት ዘፈን እንዳስጠፈጠፈኝ የገባኝ ቆይቶ ነው። እናኒ ብዙ ጊዜ በጠዋት ተነስታ የምታንጎራጉረው እንጉርጉሮ ነበር። ውሰጂው ውሰጂው ከጭኔ ፈልቅቀሽ፣ ውሰጂው ውሰጂው ከጭኔ ፈልቅቀሽ፣ የቀማይ ሀገር ነው አንቺም ተጠንቅቀሽ። የኔ በሽታዬ ድርባይ ወድልኝ፣ የኔ በሽታዬ ድርባይ ወድልኝ፣ እባክህ አንተ ልጅ ሚስትህን ፍታልኝ። ባልሽን ሰሪ እንጂ በጭራ ገመድ፣ ባልሽን ሰሪ በጭራ ገመድ፣ እኔ ከንጉሥ ሀገር የታባሽ ልሂድ። ባልማ ላገባ ላሳብም አልቸኩል፣ ባልማ ላገባ ላሳብም አልቸኩል። የእነንትን አየን ባል ይዛለው ለኩል፣ የእነንትን አየን ባል ይዛለው ለኩል።
ራሷ ናት ያስለመደችኝ። የምቀጣው ግን እኔ እና እንዬን ሳስባት ሁሌም ትገርመኛለች። በራሷ ልጅነት ውስጥ ነው እኔን የምትመራኝ የሚመስለኝ። ቢያንስ ዘመን የሰጠኝን ጭማሪ ከግምት አትጥፈውም። ቴክኖሎጂና የዓለም ፈጣን ስልጣኔ የደመረልኝን ስጦታ አታገናዝበውም። እርሷ በሄደችበት መንገድ የምሄድ፣ እርሷ የወደቀችውን አወዳደቅ የምደግም፣ እርሷ የተሰበረችውን አሰባበር የምሰበር ታደርገኛለች። ገና መንገዱን ሳልጀምረው እርሷ ለተወላገደችው መወላገድ እኔን ትቀጣኛለች። ገና ለገና የተወላገድኩ ከመሰላት ደግሞ እርሷ ወድቃበታለችና አሁንም መውደቅ ማለፌ ሳይለይ እቀጣለሁ። ያልሰመረ የራሷን ፍጻሜ እኔ እንድጨርስላት ይመስለኛል። በተዘዋዋሪ ራሷን እንድሆን በቀበቶ ትገራኛለች። እርሷ ያለመችውን ዶክተርና ኢንጂነርነት እኔ እንድሆንላት ምኞቷን እንድመኝላት በምክርም በዱላም ቀስ በቀስ አለማምዳኛለች። አይኔን ባይኔ ያየሁት መባል ያለበት ይሄኔ ይመስለኛል። ማደግ የሚናፍቀኝ እንደነ እገሊት እንደነ እገሌ ለመሆን ሆነ። እንደ ራሴ መሆን መኖሩን የማውቅበት ስንዝር የሐሳብ ክፍተት አልነበረኝም። እገሊትና እገሌ ለመሆን ስኳትን፣ ብዙ ስብርባሪ እገሌዎችን ሆንኩ። ሁሉንም የምሞክር ልክና ስህተትን ልክ ሆኜና ተሳስቼ የምፈትን፣ ቀናና ወልጋዳውን ቀንቼና ተውላግጄ የማረጋግጥ ሆንኩ። ምክንያቱም ትክክለኛ መንገድ የሚሉትን በዱላና በስድብ ሊያሳምኑኝ ሲሞክሩ እንጂ ሲኖሩ ታይቼ የማላውቅ ነኝ። በአካሌም ሆነ በመንፈሴ ማደጌ ለራሴ በቅጡ ሳይገባኝ ገና ጧባ ብቅብቅ ካላሉትም እንዴት እንደሚያደርጋት ይውልኝ ብለው እየወሸከቱ እንደሚያደርጋት እንዳሉት እንደሆን ገፉኝ። የናኒ ልጅ ተመልከቷት፣ እንደናቱ ቁልታ ናት ብለው እስካር ድረስ እንድቆላጥ አዱኝ። ዳዳሊዋ ተጠርቷል፣ ወንድ ጀምራለች እያሉ ሲደመድሙ ወንድ የሚጀመርበትን ውል ለመያዝ አፈጠኑኝ። ከዛሬ ነገ አንዱ የክፍል ተማሪ ደብዳቤ ጽፎ በእረፍት ተደብቆ ደብተሪ ውስጥ ይከትልኛል ብዬ ብጠብቅም ወየቴ፣ እንደዛ ነበር የሚያደርጉት የኔ ዘመን ወንዶች። ከዛ ሴቷ ደብዳቤውን ስታገኝ ምን አስባ እንደሆነ ባይገባኝም ቢሮ ሄዳ ትከሳለች። ስሙን ከጻፈ አለቀለት። የትምህርት ቤቱ የአንድ ሳምንት ወሬ እገሌ ለገሊት ደብዳቤ ጻፈላት በሚል አጀንዳ ሴቷን የማሞገስ ወንድየውን የማብሸቅ አይነት ይሆናል። ታዲያ እኔ ከትምህርት ቤቱም በማስቀየም አንደኛ ሳልሆን ለማልቀር ልጅ ማን ደብዳቤ ይጽፍልኛል? አልፈርድባቸውም። ወንድ ነው እኮ የምመስል የነበረው። እንኳን አላለውና ደብዳቤ መጻፉ ድርሻ የሴቶች ቢሆን ኖሮ እኔ ለዛ ውቤ ለሚሉት ለእኛ ሰፈር ልጅ ደብዳቤ ጽፍለት ነበር። ሴት ለሴት በሌላ ያሳማኛል። እንደውም አንድ ቀን ጭራሽ ልብስ ሰፊ የሆኑት አባቱ ባለፈው ምን ሲሉት ሰማሁ፣ በየቀኑ የሱሪው ዚፕ እየተበላሸ ሲያስቸግራቸው በየቀኑ እየገዙ ዚፕ ሲገጥሙ ንድድ ብሏቸው ይህች የሽመራ ቅ ለመታክል ይችላል በየጊዜው ዚፕ ገጠል አልችልም ወደዳድርገሽና ብለው የሱሪውን ዚፕ በክር ደፈኑት። ደብዳቤ የተጻፈላት ልጅ ስትታማ አንገቷን ሰገግ አድርጋ በተፈላጊ ነኝ ስሜት የመሄዷ ነገር ልቤን ጠለፈው። የናነ ልጅ ስታድግ እየቆነጀች መጣች ያሉኝ የእድሜ ቁጥር ላይ እቤቴ እጄ ሳሰላ ድንቅ ሐሳብ መጣችልኝ።
እቤት ያገኘሁትን አሮጌ መጽሔቶች ሰበሰብኩ። ውስጡ የተጻፉ የፍቅር ተረኮችና ደብዳቤዎች አገላብጬ ለራሴ ደብዳቤ ጻፍኩ። ባንቺ አንቺን ካየሁበት ቀን ጀምሮ ትኩስ ነገር አልጠጣም። ምክንያቱም በልቤ ውስጥ ያለሽውን አንቺን እንፋሎቱ እንዳያቃጥልብኝ ብዬ ነው የሚል ውብኛ አገላለጽ እንደነበረው አስታውሳለሁ። በሚቀጥለው ቀን የእረፍት ሰዓት አልደርሳለኝ። ጭራሽ የአማርኛ መምህር ገብቶ ህልማችሁ ምንድን ነው ብሎ ቅዠታችንን ያስለፈልፈናል። አሁን ሽልጦ በልቶ ያልጠገበ ልጅ ጠግቦ ከማደር ውጪ ምን ህልም ይኖረዋል? ለማለም እኮ መጀመሪያ መጥገብ ያስፈልጋል። ሆድ እየጮኸ መቃዠት እንጂ ማለም በየት ይመጣል? ቢታለም በጎድጓዳ ሳህን ሙሉ ምርጥ ቡሌ። የሆነ ሆኖ እረፍት አልቆ ስንመለስ ደብዳቤ ተጽፎ ደብተሬ ውስጥ አገኘው ብዬ ቀወጥኩት። ቢሮ ሄጄ ከሰስኩ። ተቀወጠ። የሆነ ደስ የሚል ነገር ነበረው። ለመጀመሪያ ጊዜ የማያውቁኝ ልጆች ሁላ ስለ እኔ ማውራት ጀመሩ። ዝነኛ ሆንኩ። ደጋግሜ ለራሴ ደብዳቤ ጻፍኩ። ወላጅ ይዤ መጣው። እናኔም ልጄ ትምህርቷን እንዳትማር ወንዶች እኮ አላስቀምጣት አሉ፣ ምን ይሻላል ብላ ቀወጠችው። ወግ እኮ ነው። ትኩረት መሳብ ውስጥ ያለውን ደስታ መለማመድ ጀመርኩ። አቶ ተስፋልኝ እንደውም የትዬ ጠጅ ባለቤት እሳቸው አንድ ቀን እየተቻኮልኩ ከቤቴ ስወጣ ድሮ ሕፃን ሳለን መንቁራሪት መኪና የምንላት መኪናቸውን መኪና ለመግፋት ይሁን የሚከፍሏት የማጀቱን ስራ ለመከወን የማይገባኝ ሰራተኛቸው እየገፋች ሊያስነሷት ሲታገሉ ደረስኩ። እንዴ የእናቷ ልጅ አረጥርጠሽ የለም እንዴ አሉኝ። ቂጤን ቸብ እያደረጉ ከመኪናነት ይልቅ ለተንቀሳቃሽ የቀበሌ ቤትነት በቀረበች መኪናቸው ሊሸኙኝ ጋበዙኝና ከእርሳቸው በተቃራኒ ያለውን በቤት በር መቀርቀሪያና በጋን የተቆለፈውን በር ከፍተው አስገቡኝ። በመከራ ተነስተን መጓዝ እንደጀመርን አንዲት ወጣት መንገዱን በረጋ መንፈስ ስታቋርጥ እሳቸው ተበሳጩ። ከመቀመጫቸው ትንሽ ብድግ እንደማለት ብለው ደረታቸው ላይ የተንጠለጠለ ፊሽካቸውን ወደ አፋቸው ለግተው መስታወት በሌለው መስኮታቸው አንገታቸውን አስግገው አካባቢውን በፊሽካ ቀወጡት። አስከትለውም እመቤት ወይ ጥግሽን ያዥ ወይ ትዳር ያዥ ብለዋት ወደ ቀድሞ ቦታቸውና ሁኔታቸው ተመልሰው ማሽከርከራቸውን ቀጠሉ። ቀጠል አድርገው እንዴት ነው ታዲያ ያችን ነገር ጀመርሽ እንዴ አሉኝ። እንደ ማሽኮርመም እያደረጋቸው ከሰፈር የሚያስወጣው መታጠፊያ ጋር ከመድረሳችን አዘውትረው ከሚለብሷት ባለደረት ኪስ ሸሚዛቸው አነስተኛ የፊት መስታወት መዥረጥ አድርገው ለወትሮ የመኪና ስፖኪዮ በሚያርፍበት ቦታ በእጃቸው ደግፈው ካመቻቿት በኋላ ከኋላቸው መኪና ያለመኖሩን ሲያረጋግጡ ተጠመዘዙ። መስታወቷንም ሌላ መጠምዘዣ እስኪገጥመን መልሰው ደረት ኪሳቸው ዶለዋት እንድመልስላቸው ይጠብቁኛል። ምንድን ነው የምጀምረው ብዬ ስጮህባቸው ስልክ እያወራ በመኪና መንገድ ዚግዛግ የሚሄድ ጎረምሳ ገጠመን። እንደ ተለመደው ፊሽካቸውን ወደ አፋቸው፣ ከመቀመጫቸው ብድግ፣ በመስታወት አልባ መስኮታቸው ብቅ ብለው ልጁ እስኪደናበር ፊሽካቸውን ካስጮሁት በኋላ የልጁን እናት አስታኮ ያሉ የብልግና ስድቦችን አክለውበት ተመለሱ። ቀፈፉኝ። እኔ እዚህ ጋር ልውረድ አልኩኝ በብስጭት። ከመቀመጫዬ መዝለል ቃጣኝ።
ከፊሽካቸው አስከትለው ለማውረድ 100 ሜትር ሲቀር ነው የሚነገረው። አላዋቂ ሁላ ደግሞ ምንም ያልቀመሽ አታስመስይ። ስድባቸውን በፊሽካቸው አጀቡትና መኪናውን አቆሙት። በራሴ የእድገት ደርዝ ሳይሆን የእድገት ምልክት ብለው ባኖሩልኝ መስመር ተመነደኩ። እናኒታማ እቤቷ ልጅ መኖሩ በኔ ህይወት ላይ እንብዛም ማሻራ ያልነበረው የእናኒ ባልም ሞተ። ከናኒ ከገነደስኩት የእድገት ቅርንጫፍ አንዱ እንደነገሌ ጎበዝ ተማሪ ሆኖ መኩሪያ መሆን መሆኑ እድገቴን አሳምሮታል። እድገቴን የሚያቆም ጠፋ። አደኩ። ወደ መጥፋት አደኩ። ወደ ጉብዝናም አደኩ። ምን ያሰብክ ነው? አልኩት ዲጉን። የዛን እለት ማታ መኝታ ቤት ገብቶ ሲተክሳየው ሚስቴናት ብዬ በዋሽዋቸው ሴት ቤተሰቦቼ እንዲህ በደስታ ሲጦዙና በፍቅር ሲሳሱ ምን አስባለሁ? ደስ ነው አይሚልህ? አልኩት መልሱ እንደዛ እንዳልሆነ ባውቅም። እናቴን አይተሻታል? አባቴ ከሞተ በኋላ እንዲህ መሳቋን አላውቅም። አንቺ ካልተኛሽ ማንም ወደ መኝታው ለመሄድ እንደማይፈልግ ሳይተሻል ነገ ምንድን ነው የምላቸው? ተጣላን፣ ተለያየን፣ ሌላ ሀዘን ልደርብባቸው? ቤተሰቡ በቀረበኝና ባመነኝ መጠን ውሸታምነቴ ሳይገዝፍብኝ ቀርቶ አልነበረም። እንደዛም ሆኖ ግን መሰረታዊ ችግሪ የሰውን ድንበር መጣስ አይደል? ርቀት ማበጀት አልቻልኩም። እሺ ምን እንዳደርግልህ ትፈልጋለህ? ምን አድርጌ ላግዝህ? አሁን ላይ ካንተ ባልተናነሰ የዚህ ቤተሰብ ጉዳት እኮ ይሰማኛል አልኩት። ከልቤ ነበር። ቤጅ፣ አንቺ እኮ ከሚጠበቅብሽ በላይ ውለታ እየዋልሽልኝ ነው። ስራሽን ሕይወትሽን ትተሽ ለቤተሰቤ ሳቅ እየሆንሽ ነው። የቀረው ትንሽ ቀን ነው። ወንዙን ስንደርስ እንሻገረዋለን አለኝ ጭንቀቱ ሳይለቀው። ባይገባውም ጭንቀቱን አጋብቶብኛል። ምክንያቱም የውሸቱ ዋና ተዋናይ ነኛ። አንቺን የመሰለች ሁሉ ሙሉ የሆነች ሴት እንዴት እስከ ዛሬ ባል የላትም? አለኝ ከደቂቃዎች ዝምታ በኋላ ያለመተኛቴን ሲያረጋግጥ። እውነቱን ብነግርህ አብረን ያሳለፍነውን ቤተሰባዊነት ሁሉ ታቀለዋለህ። ይቅርብ፣ ምናልባት የምንለያይ ቀን አስታውሰ ከጠየከኝ እነግርሃለሁ አልኩት። የምሬን ነበር። እስከማስታውሰው ለማግባት የተመኘሁት ወንድ የለም። ገና እንዳየኋቸው ሰውነቴን የሚያግሉት ወንዳዊ ውበት ያላቸው ጥቂት ወንዶችን አውቃለሁ። የተወሰኑትንም ሞክሬያቸዋለሁ። በማይገባኝ ምክንያት ይሰለቹኛል። ከወሲብ ያለፈ ማሰብ አልችልም። አንድ የሆነ እድሜ ላይ ፍቅርና ወሲብ ትርጉማቸው ተዳቅሎብኛል። የቱ ጋር እንደነበር አላውቀውም። ምናልባት ከመጀመሪያው ጀምሮ በግልባ አማርኛ ባያስቀምጡትም የእኛ ሰፈር ሴት ማደጓ ከሚታወቅበት ምልክት አንዱ ባለመኪና ወንድ ሰፈር ድረስ ሲሸኛት መታየቷ ነው። ከዚህ ተያይዞ አፍንጫ የሚወጋ ሽቶ መርከፍከፍ፣ ተረከዙ ረጅም ጫማ ላይ መሰቀል፣ ሰፈር እንብዛም አለመታየት፣ እንግሊዘኛ ሙዚቃ ማብዛት፣ አምሽቶ ቤተሰቡን ማስጠበቅ በዚህ የእድገት ዘርፍ የሚጠቀስ ነው። ባለመኪናው በሀብትም ይሆን በዝና አሊያም በውበት መንጠቅ ያለ ከሆነ እንዴት አድርጋ ሰጥታው ነው? ምን ብታቀምሰው ነው?
እንትኗ ጣፍጦለት መሆን አለበት። አይነት ሹክሹክታዎች ከአንድ ወንድ ጋር ለመቆራኘት ፍቅር ሳይሆን እንትን ወሳኝ ነጥብ መሆኑን በሚያሰምር እርግጠኝነት ሲወሸክቱ ስሰማ እንደ ማደጌ ያደግኩ የመሰለኝ እድሜ ላይ ድንግልናዬን ጠላሁት። የእድገቴ እንቅፋት የሆነብኝ መሰለኝ። ማንም ይሁን እንዲገላግለኝ አጥብቄ ሻትኩኝ። ስለ ድንቅየው ድንግልና ያነበብኳቸው ልብ ወለድ መጽሐፍት ላይ እንደ ተጻፈውና ሲወራ እንደ ሰማሁት አይነት የፍርሃትም ሆነ የመሰሰት ስሜት እንዲሰማኝ ብመኝም አልተሰማኝም። በእግሮቼ መሃል ተሸክመው የምዞር ቋጥኝ ያህል በየቀኑ ይከብደኛል። ይሄ ቋጥኝ ማንና እንዴት ይንድልኛል የሚለው አልነበረም የሚያስፈራኝ። ይልቅስ ጎረቤታችን ሙሉ እንደ ዳዊት ስትደግሞ ስሰማ ያደግኩት የሴት ልጅ ምትሃተኛው የእንትን ጥፍጥና ጉዳይ ሽው እያለ ያሳስበኛል። እንትኔ ባይጣፍጥልኝስ? ፍቅረኛ ስለመረረው ወይም ስለ ጎመዘዞ ቢተወኝስ? ባሌ ሌላ ጣፋጭ እንትን ያላት ቢወሽምብኝስ? እንዲጣፍጥልኝ ምንድን ነው ማድረግ ያለብኝ? ማወቅ ካለብኝ በላይ ያለ እድሜ ያወቅኩኝ። ከትምህርት ሰዓቴ ውጪ ከታላላቆቼ ጋር በየከተማው መቦዘን የየዕለት ምግባር የሆነ አደግኳ። ሞዴል ነሽ? አለኝ መንገድ ላይ ታክሲ ስጠብቅ አይቶኝ መኪናውን ያቆመልኝ ሰውዬ። መኪና ውስጥ ገብቼ ከመደላደሌ 16ኛው የእድሜ ቁጥር ላይ ነበርኩ። በጭንቅላቴ ንቅናቄ አለመሆኔን ነገርኩት። ይሄን የመሰለ አቋም እያባከንኩት ነው አትይኝም? አለኝ ከመላው አቋሜ ይልቅ በአጭር ቁምጣዬ ባልተከለለው ቀኝ ጭኔ ላይ አይኑን ዘፍዝፎ። የማስታወቂያ ድርጅት ባለቤት መሆኑን ነግሮኝ ሞዴል እንድሆን እንደሚያግዘኝ ምሎ ተገዘተ። በልቤ ሩብ ታክል እንኳን ባላምነውም መስማማቴን ገለጽኩለት። ሞዴል የመሆን ጉዞዬን ከእርሱ ጋር እራት በመብላት እርምጃ አንድ ቆጠርኩ። ሞዴል ከመሆን በላይ ከእርሱ ጋር በየቦታው መታየቱን ነበር የወደድኩት። አልጋ ላይ የጣለኝ የእርሱ በመሃል ላይ የታጀበ የእንዲህ አድርግልሻለሁ ሰበካ ብዛት አልነበረም። ድንግል ያለመሆን ናፍቆቴ እንጂ የልጆቼ እናት ከሚላት ሚስቱ አላገኘሁትም ያለውን ፈንጠዝያ አብሮኝ ሲፈነጥዝ ከረመ። በየዕለቱ የምለምደው አዲስ ስሜት እንጂ ባለሚስትነቱ ቁብ የሰጠሁት ጉዳይ አልነበረም። በቃሉ መሰረት ከፋሽኑ ዓለም ጋር ቢያስተዋውቀኝም የሚያደነቃቅፈኝ አካሄድ ነበረው። በግልጽ የነገረኝ ከእኔ ጋር የሚያደርገው የድብቅ ጨዋታ ማንም እንዳያውቅ ማስጠንቀቂያው ነበር። በግልጽ ባይነግረኝም የተረዳሁት ደግሞ ለስኬቴ ከፋሽኑ ጋር በተያያዘ ላስተዋወቀኝ ወንዶች ጸባይን እንዳሳምር በሳቅ ታጅቦ ሲያወራ ብመቻቸውም እንደማይከፋ በዘወር ዋራው ነገረኝ። የፋሽኑን ሐሳብ ለጊዜው ትቼው ከእርሱ ጋር የነበረኝንም ድብቅ ጨዋታ ቆምኩ። ከሌላ ወንድ ጋር ለመቆራኘት ብዙ ጊዜ አላባከንኩም። የየትኛው ዕድሜ ላይ እንደሆነ አላውቅም። እናንዬ ባሏ እንደማያስደስታት በስድብ አዘል ቃላት መኝታ ቤታቸውን ዘግተው ስትነግረውና በሌሊት ሲዘላለፉ በራቸው ላይ ተለጥፌ ያዳመጥኳቸው ዕድሜ ላይ ከባሏ ጓደኛ ጋር ቤታችን ሶፋ ላይ ስትባልግ ደርሼባት ለጥፋቷ ማጣፊያ እርካታ ማጧቷን አስታካ ስለ ወሲብ ወሳኝነት የነገረችኝ ዕድሜ ላይ፣ አሊያም ወሳኙን ጉዳይ ለመሞከር ቆንጅየውን የሰፈራችንን አውደል ላይ የሳምኩት ዕለት። ከንፈርሽ ለመሳም የተፈጠረ ነው ያለኝ ዕድሜ ላይ። ድንግል ያለመሆን ጉጉቴን እውን ያደረገልኝ ወንድ በልብስ ያልተከለለ ገላዬን አይቶ አለመፈተን እንደማይችል የነገረኝ ዕድሜ ላይ።
የዩኒቨርሲቲ ወንዶች ጓደኞቼ ስለ ፍቅረኞቻቸው የአልጋ ጉብዝና እያዳነቁ ሲያወሩ የሴት ልጅ ውበት እንጂ እውቀት ለወንድ ምንም አለመሆኑ የገባኝ የመሰለ እድሜ ላይ አብሬያቸው የተኛኋቸው ወንዶች ግዙፍ ትኩረታቸው የወሲብ ጨዋታ እንጂ የኔ አስተሳሰብ ወይም የሞራል ደረጃ አለመሆኑ የገባኝ የመሰለኝ እድሜ ላይ ብቻ አላውቀው ብቻ በእነዚህ ሁሉ እድሜ ወይም በአንደኛው እድሜ የፍቅር ትርጉም በወሲብ ትርጉም ተቀይሮብኛል። ተባዕት ሁሉ የማየው ውበቱ የሚያሞቀኝ እንጂ በማነባቸው መጽሐፍት ውስጥ ደምቀው እንደተጻፉት የፍቅር ተረኮች በፍቅር የሞድቅለት ፍጡር አይደለም። ሳየው ቀልቤን የሚነጥቀኝ የወንድ ውበት አለ። በቃ አብሬውስ ከሆን የሚያስገበግበኝ ሳገኘው የሚያንገሸግሸኝ። እንዲህ አይነት ውበት የሌላቸው ወንዶች ትኩረቴንም አይኔንም ስበውት ጊዜን ከነሱ ጋር አጥፍቻ አላውቅም። ከዲጉ በስተቀር እሱም የውሸት ጥምረት በመሆኑ ነው። ውሃ ልጠጣ ብየው ከመኝታ ቤት ወጣው። ውሃ ጠምቶኝ ሳይሆን ጥያቄውን ሽሽት ነበር። ሳሎን ቢንያም ተቀምጦ ሳየው ምን ነው ሰላም አይደለህም እንዴ? አይ ደህና ነኝ፣ እንቅልፌ ስላልመጣ ነው። ማውራት ትፈልጋለህ? አይ ደህና ነኝ እኮ እያለኝ የግራውን ቅንድብ ወደ ላይ ሰቅሎ ያየኝ እይታ የሚቀጥለውን እርምጃ አስኬደኝ። ለከንፈሩ የቀረበ ቦታ ጉንጩን ስሜው ሊሄድ ስል እጄን ያዘኝ። እውነቱን ንገረኝ አለኝ በሹክሹክታ ድምፅ። የምን እውነት? የወንድሜ ሚስት ለምንድን ነው ልቤንና ስሜቴን የምትፈታተነው? ማለት ገብቶሻል? ማወቅ ያለብኝ ነገር እንዳለ ማውቃለሁ። ብታውቀውም አይጠቅምም ብየው ጥየው ሄድኩ። በሚቀጥለው ቀን ዲጉ አስማት የሆነ ሀሳብ አመጣ። ክለብ መውጣት ቤኒንና ኪዱን የሚጨምር ሀሳብ ነበር። ያለ ተቃውሞ ተስማማን። አደገኛ ሐሳብ መሆኑ የተገለጠልኝ ልንወጣ ስንዘገጃጅ ቤን በነጭ ሸሚዝ ብቅ ሲል ነበር። በዚህ ወንዳዊ ሞገሱ ላይ ነጭ ሸሚዝ ደርቦበት ልቋቋማው መቻሌን ራሴን አላመንኩትም። ራሴን በከፍተኛ ግሳጼ ስቆነጥጠው አመሸው። ውስጣቸው በደብዛዛ መብራቶች ከዳመኑት የናዝሬት ጭፈራ ቤቶች አንዱ በቤን ምርጫ ገባን። ዲጉ የታሸገ ውሃ እየጠጣ ተቆንኖ ተቀምጦ ስንጨፍር ያይናል። ቤን ቤቱን የሞላው ሰው በአድናቆት እስኪያጨበጭብ ደጋግሞ በተለያየ ሙዚቃ አስደነሰኝ። ልክፍቴ የሚያሳብደኝ መሰለኝ። ወገቤን ይዞ ሰውነቴን ወደ ሰውነቱ በኃይል ካጣበቀኝ በኋላ አቁሜ ብሎኝ መልሶ በኃይል ከሰውነቱ ገፍትሮኝ ዳንሱን ቀጠለ። ምኑ ላቁ አልኩት ከልቤ ሳይገባኝ። ከንፈሩን ወደ ታች ለጥጦ ወደ አይኔ ጠቆመኝ። በገደምዳሜው ብዙ ወንዶች ስለሚሉኝ ስለ አይኔ ሽፍተት እያወራ መሆኑ ገባኝ። አሁኑኑ በዚያች ቅጽበት ከእርሱ ጋር ስለመተኛት የሚያስበውን ጭንቅላቴን ሀሳብ ማስቀየር ከባድ ሆነብኝ። በዳንሱ ስልት ሰውነቴ ላይ የሚያርፈው እጁ አፌን እያስከፈተኝ ነው። አይንሽንና ከንፈርሽን ብሎ የጀመረውን አረፍተ ነገር ልቤንም ሰቅሎ አቆመው።
ምን ማድረግ እንዳለብኝ አላወቅኩም። ከእጁ አፈትልኬ ዲጎ አጠገብ ሄጄ ተቀመጥኩ። የሚያናድድ ፈገግታ አሳይቶኝ ከኪዱ ጋር መጨፈር ጀመረ። የተሰማኝ እሳት ገብቶታል። ዲጉ ሊገጽሰኝም ሊመክረኝም ቢሞክር ተኪላ ደጋግሜ ጨለጥኩ። ምሽቱ ሲገፋ መጨረሻዬ የማይሆን ጥፋት መሆኑ ስለገባኝ የመሄድ ሐሳብ አመጣው። ገና ሳንጀምር አለቤን። ምን ነው ደበረሽ እንዴ? ቤትን ቀይር ከፈለግሽ አለ ዲጉ። የነርሱን የመቆየት ፍላጎት ሳይ ፍላጎታቸውን ለማክበር ተስማማው። ቢሆንም እየደነስኩ አይደለም። ዲጉ እንድደንስ ሲጠይቀኝ የምር አልመሰለኝም። ከቤን ሐሳብ የገላገለኝ ስለመሰለኝ አብሬው መደነስ ጀመርኩ። አላመንኩትም። ወግ አጥባቂው ዲጉ እንዲህ ቅንጥስ ዘርጋ እያለ ይውረገርጋል ብዬ ማሰብ የምችልበት ፍንጭ አልነበረኝም። እንዲህ መደነስ እንዴት ሆነልህ? አልኩት። መገረሜን መደበቅ እያቃተኝ። እንዴት ማለት? አካብዴ ስለሆንክ ክለብ ወጥተህ ትጨፍራለህ ብዬ ማሰብ ከብዶኝ ነው ስለው አልመለሰልኝም። በተቀየረው ሙዚቃ ስልቱን ቀይሮ ዳንሱን ቀጠለ። እየደነስኩ ልክፍቴ ውል አለብኝ። ዳንስና ወሲብ! ወንድማማቾቹ ሊያሳብዱኝ ነው እንዴ? ምን አይነት ፈተና ነው? ይህን ሁሉ ቀን አብሬው አንድ አልጋ ላይ ስተኛ መኖሩ ትርጉም ያልሰጠኝ ሰውዬ በአንድ ዘፈን ዳንስ ይፈታተነኛል? ወደ ጆሮዬ ጠጋ ብሎ በሕይወትሽ ትልቁ ስኬትሽ ምን ቢሰምርልሽ ነው አለኝ። እስከማስታውሰው የትኛውም ወለል ላይም አልጋ ላይ የሚያስደንሰኝ ወንድ የሕይወት ግቤን ምን እንደሆነ ጠይቆኝ አያውቅም። የማውቃቸው ወንዶች አልጋ ላይ ከመወዛወዝ ያለፈ ህልም ያለኝ አይመስላቸውም። ህልሙ ቀርቶ ከነጭራሹ ሌላ ሐሳብ ጭንቅላቴ ውስጥ ያለ አይመስላቸውም። የአባቴ ስም እንትን የሆነ እስኪመስለኝ ባንቺ ሲባል ከስሜ ጋር ተያይዞ የሚታወሳቸው መዳራት ነው። አብሮኝ ከመጋደሙ በፊት የጭንቅላቴን ብስለት፣ የሐሳቤን ርቀት ሲያደንቅና ሲያበረታታኝ የነበረ ወንድ ከተኛን በኋላ ነፍስ ያለኝ ባንቺ ፈጽሞ ረሳውና ባንቺ መዳሪያ አካሌ ብቻ ሆንበታለሁ። ሁሌም በየደቂቃው ያለ ወንድ የማልንቀሳቀስ ያለ ወሲብ የማላድር ልክፍተኛ አድርጎኝ ያርፈዋል። በሐሳቡ ካየኝ ወንድ ጋር ሁሉ ያባልገኛል። የዚህ እሳቢያቸው መሰረት ደግሞ ሜዳው ላይ ከተገኘው በኋላ ከልቤ መጫወቴ ይመስለኛል። እኔ በማውቀው ጥቂት ልምዴ ለወንዱ ከብዙ ሴት መዳራት የልምድ መደመር ሲሆነው ለሴቷ መርከስ ይሆናል። ለወንዱ በራስ የመተማመን ምንጩ ሲሆነው ለሴቷ ሳትፈልግ ጨዋ ለመባል የምትዋሽበት ማፈሪዋ ይሆናል። አብረውኝ የሚያብዱበትን ጊዜ ይወዱታል። ደጋግመው ሊያጣጥሙት ይፈልጋሉ። በእኩል መጠን ይፈሩኛል። እብደቴና ግልጽነቴ ጨዋ የሚሏት አይነት ሴት አይደለምና ካገኘሁት የምጋደም እንስሳ መስላቸዋለሁ። ከነርሱ ጋር እንድተኛ ያደረገኝን የተለየ ስበታቸውን ማወቅ አይፈልጉም። ራሳቸውን ከመደዴ ወንድ ጋር ይደምሩትና ከሁሉም ጋር ያስማግጡኛል። ከኔ ጋር ቁም ነገር ማሰብ የማይታሰብ ይሆንባቸዋል። ግንኙነታችን ወደ ቁም ነገር ማሳደጉ ቀርቶ ወሬያቸው እንኳን ከወሲብ ጋር የተነካካ ብቻ ይሆናል። ብሽቁላ! በእርግጥ ጨዋነት ትርጉሙ በየትኛው ድርጊት እንደሚቃኝ ለእኔ ባይገባኝም በማኅበረሰብ ስምምነት ጨዋ የሚሏት አይነት ሴት አይደለሁም። ቀልቤን ከገዙኝ ወንዶች ጋር ያለ መሽኮርመም ተጋድሜያለሁ። ከአንድ ወንድ ጋር አልሰነብትም። ይሄ ግን የኔ ጥፋት አይመስለኝም።
የወሲብ አሻንጉሊቱ ከመሆን የዘለለ ትርጉም ከማልሰጠው ወንድ ጋር ለምን ምክንያት ብዬ ሰነብታለሁ? አብሮኝ እየቀበጠ ጨዋ ሚስት ለሚፈልግ ወንድ ለምን ግብ ማቋሚያ ሆነዋለሁ? ያ ማለት ግን በየትኛውም ትርጉም ለአንድ ወንድ ታማኝ አይደለሁም ማለት አይደለም። በእርግጥ የእርሱ እንድሆንለት የተመኘሁት ወንድ ገጥሞኝ ስለማያውቅ የአንድ ሰው ሆኖ ስለመሰንበት አስቤ አላውቅ። የሚገርመኝ ጨዋ ያላትን ሚስቱን እቤቱ አጋድሞ ከኔ ጋር የተንዘላዘለ ወንድ ከአንድ በላይ አውቃለሁ። እኔ ጋር ቁሌቴን ይወደዋል፣ ሚስቱ ጋር ጨዋነቷን ይወደዋል። አንዳንዴ ሳቄ የሚያመልጠኝ በእንደዚህ አይነት ወንዶች ነው። የሚያገባትና ልጅ የምትወልድለት ሴት ቢቻል ሌላ ወንድ የማታውቅ ብትሆንለት ደስ ይለዋል። ምናልባት ያፈቅራታል ያከብራታልም። አብዛኛውን ጊዜ እንደዚህ አይነት ሚስቶች ቁሌታም አይደሉም። ያን ቁሌት ፍለጋ ደግሞ ሌላ ሴት ጋር ይቆፍራል። ገጥሞኝ ስለማያውቅ እርግጠኝነቴን ብጠራጥርም እኔ ግን ታማኝነቴ የሚገባው ወንድ ሲሆን የእርሱ ብቻ እንደመሆን አስባለሁ። ወይም ደግሞ ምኞቴ ነው።